ይዘጋ ይከፈት ሪቴ ምንድን ነው የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይዛልኝ እያልኩኝ ዛሬ አመሻሽ ላይ ነው ወደ እናንተ ጋር የመጣሁት። አመሻሽ ላይ ወደ እናንተ የመጣሁበት ጉዳይ ምንድን ነው? ሰሞኑ እንግዲህ ረመዳን ገብቷል። ረመዳን ነው ያው ልክ አመሻሽ ላይ ምሽት ላይ ፍጡር ይበላል ይጠጣል። እና እኔም ዛሬ ላፈጥር ነው ማለት ነው። ቲጂ እንዴት ነው የምታፈጥሪ ልትሉኝ ነው? ውድ ቤተሰቦቼ ትንሽዬ ልጅ አለችኝ። የሆነ ሰዓት ላይ ምናልባት ቪዲዮ ላይ ታችኋት ሊሆን ይችላል። እሷ ልጄ ሙስሊም ነች እሷ። ስለዚህ ረመዳን ነው ትጾማለች፣ እና የማታም ደግሞ ትማራለች። ትምህርት ቤት ስትሄድ ቴምርና ውሃ ይዛ ነው የምትሄደው። በቴምርና በውሃ አፍጥራ ነው ወደዚህ ወደ ቤት የምትመጣው እና በቃ አፍጥራ ነው የምትመጣው። እና ዛሬ ፍጡር አዘጋጅቼላታለሁ። እኛም ከእሷ ጋር ፏ ብለን አብረን እናፈጥራለን። በእርግጥ ያው የኢትዮጵያ ፍጡር ታውቁታላችሁ። ያው በምችለው በማውቀው ሾርባ ምናምን ምናምን ነገር ነው የሰራሁት፣ አሳያችኋለሁ። ከፍጡር በተጨማሪም ደግሞ ስጦታ ልሰጣት አስቤያለሁ። ሰርፕራይዝ ነው የማደርጋት እና ስጦታውን ጠቅልዬ አስቀምጨዋለሁ። ለእናንተም አላሳያችሁም፣ በጣም ይቅርታ። አብራችሁ ታያላችሁ። እና ፍጡሩ በምችለው አቅሜ አዘጋጅቻለሁ። ስትመጣ ሰርፕራይዝ ነው የምናደርጋት ማለት ነው። እኛም አብረን የምናፈጥራለን። እውነት ለመናገር እኔ ፍጡር ሰዓት በጣም ነው የሚናፍቀኝ፣ በጣም ነው ደስ የሚለኝ። በእርግጥ ሳውዲ አረቢያ ያለው ድካም አለው። ሳውዲ አረቢያ ያላችሁ ወይንም ስደት ላይ ያላችሁ እህቶቼ ታውቁታላችሁ። አሁንም ድካም ላይ ያላችሁ እህቶቼ ያላችሁና አይዟችሁ፣ እግዚአብሔር ያበርታችሁ። ጠንክሩልኝ፣ በርቱልኝ የኔ ወዶች፣ አይዟችሁ፣ ፈጣሪ ከጎናችሁ ይሁን ነው የምለው። እውነት እኔ በጣም ነበር የሚደክመኝ። የረመዳን ስራ ከባድ ነው። እኔ የነበርኩበት ቤት በእርግጥ አንዳንድ ቤቶች ላይ ቀለል ያለም ስራ የሚሰሩ ሰዎች አሉ ለረመዳን። እኔ የነበርኩበት ቤት ግን የእውነት ነው የምላችሁ፣ ረመዳን ላይ የምንተኛው ያው ከዚህ ሀገር 11 ሰዓት ከፈጅር በኋላ እዚህ ሀገር ሊነጋ ሲል ነው የምንተኛው። ከፈጅር በኋላ ምግብ ተበልቶ ምናምን አነሳስተን አጣጥፈን ምናምን ምት ልክ ሲነጋ ነው የምንተኛው። የምንነሳውም ደግሞ እኔ የምነሳው ሰዓት ነ ቀን ላይ ማለት ከሌሊቱ ከቀኑ 8 ሰዓት ምናምን አንድ ሰዓት የምነሳበት አንድ ሰዓት ማለት ከቀኑ 7 ሰዓት በኛ እንደዛ ነበር የምሰራው። እና ፍጡር እስኪደርስ ሰዓት ድረስ ሙሉ ያው ማታ ቤቱን አጥቼ ስለምሰራ ቤቱን አጥቼ ምናምን ስለማድር ጠዋት ተነስቼ ቀጥታ ወደ ማድ ቤት ምግብ ስራ ነው የምሰራው። ሳምቡሳ ብቻ ሁሉም ሀላ የማይሰራ ነገር የለም። ያን እየሰራን ይደርሳል ፍጡር ሰዓት። አቀራርበን ምናምን አቀራርቤ እኔ አብልቼ በጣም ሰዎች ይበዛሉ እኔ ቤት ላይ ፍጡር ሰዓት ላይ ሰውዬ እዚህ ሰዎቹን ይዞ ይመጣል ምናምን ሙድ ይዛል። ከዛ ሰውዬ ብዙ ሳይመጣል ፍጡሩን አፍጥረን ምናምን አስፈጥሬ እውነት አልችልም ነበር። እቃውን አነሳስቼ ኪችን አስገብቼ መልሼ የተኛ ነበር። እግዚአብሔርን በቃ ማለት መቆም ሁሉ ያቀተኝ ነበር። ከአቅሜ በላይ ነበር የሚሆነና እቃውን ካነሳሳው መጥበቅ ካስገባ በኋላ ማጠብ የለም አልችልም። በቃ መቆም አልችልም፣ ይደክመኛል። ከዛ ገብቼ ተኝቼ አርፌ ልክ ሰዓት ይሳ ለማታ 3 ሰዓት በእኛ ሲሆን ተነስቼ ነው ገና ወደ እቃ ማጠብ ወደ ጽዳት የምገባው። እና ያ ጊዜም አልፏል፣ እግዚአብሔር ይመስገን። ያንን ጊዜ አልፌ አሁን ሳለ እረፍ ብያለሁ። እና እህቶቼ የእናንተም ያልፏል ለማለት ነው ይህን የምነግራችሁ። ትንሽ ከኔ ጥንካሬ ብትወስዱ ብዬ ነው የኔን ተሞክረው ማካፍላችሁ ማለት ነው። እና ወሬ አበዛውባችሁ። ለማንኛውም ልጄ ከትምህርት ቤት መምጫው ሰዓት ደርሷል። ቢያንስ አሁን ስንት ደቂቃ መሰላችሁ? አዎ 10 ደቂቃ ነው የቀራት። ስትመጣ አብረን ፍጡራችን እናፈጥራለን ማለት ነው። በዞም ስቶ እንሰጣታለሁ። እስቲ ምን እንደምትለይ አብረን እናያለን። ናቲ ሮጦ ከፈታ። እንኳን ደህና መጣሽ። ሰርፕራይዝ ያለሽ አ ፍጡር ቆየሽ ግን ጣጥሽ ነይ ጣጥሽ ነይ ማርያም ቆየሽ። እኔ ቁስ እውነት ለመናገር በጣም ቆየችና ሳምቡሳውን እኔ ራሱ መብላት ጀመርኩ። እንትናርጂ ነይ ነይ ዝም በይ እንዳትቀበዩ ነይ ጣጥሽ ነይ ጣጥሽ ነይ ናቲ ቸኩላል። ስጦታውን ቀድሞ ሊሰጥ ነው። እማዬ ማብራት እስኪ አብሪ። በጣም ቆያችሁ ዛሬ። ከትናንትና ግን ባሰ። ዛሬ ደግሞ
ናቲ ውዶች እንግዲህ ልጅ መጣለች። ልጅ ነገር
ይከፈት ይከፈት አጥቶ እንት ማላያችሁ በላ ግዛት እንትን ዞበ ቀድሞ በዛ ከከፈተ ደያችሁ ያ ከፍራል ለቃምጭ ካሜራ ወደዚህ ቃል ይዝቀል ያ ሰራለ ብራቴ ወለኔማ ምንድነው? አላ ነኝ ያሳይ ነው። ምንድነው? ቦዳኔነት ነው። ቦዳኔነት ግን ትበት ለካልሽ። እሺ ሌላ። እሺ። አሚስ ነው። ዋው። ወይ ወይ። አዎ ስለሞ ሙሉ ቀሚስ ከዚህ ጋር አበባው ጋር ፒንክ ነው እና ሙሉ ቀሚስ። ልበሽ እስቲ። ግን ትንሽ ቀሚስ ሊበዛ ይችላል። ከበራሴ ለክቼ ትንሽ እንደዚህ አድርጌ ወደጭ መጣሽ ነይ ወጣታይ ካሜራ ላይ ያ ማይደያት ማርያም ስታብር ነይ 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 ጃምሽ እንዳልክሽ እንደ የኔ ማር ሁለት ያምርባት ያት እግዚአብሔርን ልኳን ይሄ ነው ልክ እንዳንቺ እንደገዘት ጊዜ እኮ ነው ለሰው የሚገዛለት ዋው ዋው አላለ ብናት ያ ሻይት እናብር ቲሸርት ስትሬች ያረጋል ስትሬች ያረጋል አምራል ወድጃለሁ ያቻ አይናፋ በነገራችን ላይ ልጅ ብዙ አታወራም አይናፋር ነች ማለት እንደዚህ ካሜራ ምናምን ትፈራለች ከኛ ጋር ስትሆን እዚህ ቀውጢ ነች ማለት ቀውጢ ስላችሁ እንደዚህ በጣም በጥባጭ ምናምን ልጅ አይደለችም ግን እዚህ ስትሆን እንዲህ እንደማንድ በላጭ እንደማይይ እንተ ብዙ ጊዜ ካሜራ ላይ ማለት ገባ ለቤት ውስጥ ስንሆን ሂጃብ አታረግም ሂጃባን ታወልቃለችና ሂጃባን አውልጋ በጸጉሯ ምናምን እንድታያት አልፈቅድም ቪዲዮ ስጋ ስሰራ ምናምን እንደዚህ ጥልቅ ስትል ገና ኤዲት አድርጌ ቆርጬ አወጣለሁ እና ለዛ ነው ብዙ ጊዜ የማታያት ጊዜ ሂጃብ ስለማናረግ ዛሬ ግን ያው ትምህርት ቤት ስትሄድ ግን ምን ጊዜ ሂጃብ አድርጋውች ስለጣ ሂጃብ አድርጋ ነው እውነት ለምናገር የምትጠቀውና እቺን ሚጥቂልሽ ልታደንቋት ይገባል ኮ በዝነች በዚህ ድማ በቀጾም አለ አለች እውነት ለምናገር እኔ ከራባት ምናም ብዬ እየፈራው ነበር ግን አይረበኝም እችላለሁ እንጂ ስትለኝ እሺ ነው አልኳት እኔ መቆም አልፈለኩም እና ትምህርት ቤት ስትሄድ እንዳልኳችሁ ቴምር ነው ውሃ ይዛ የምትሄደው አሁን ደግሞ ሳምቡሳም ይዛ እንድትሄድ ነግሬያታለሁ እዛ አንድ ተማሪ ነች ያለችው ሙስሊም ብላኛለች አብራት ከሷ ጋር ከካዛን ሲል ወጣ አፍጥራ እንድትመለስ ነግሬሻለሁ። ካሁን በኋላ አብረሻት ተወጫለሽ ከፈለግሽ ብቻሽን ውጪ ውጪ ላይ በልተሽ መግባት። ጨርሰናል። የዛሬ ቪዲዮአችን ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ በማድረግ ተጣላችሁ እስቲ ላይክ አድርጉ ባያችሁ።